እሺ ሚኪያስ ምን ተወደ ፍራፍሬ ብርቱካን ነው ወይስ ሙዝ? ሙዝ። እሺ ትምህርት ቤት ያለ ምን ተወደ ትምህርት ሂሳብ ነው ወይስ እንግሊዝኛ? እንግሊዝ። አሁን ስማ ምን ተወደ እንትን ፍራፍሬስ ሙዝ ነው ወይስ ብርቱካን? ብርቱካን። ትምህርት ቤት ያለ ምን ተወደ ትምህርትስ እንግሊዝኛ ነው ወይስ ሂሳብ? ሂሳብ። አሁን ዛሬ ምሳ አይበላሁ የበላችሁላችሁ ፓስታ ነው ወይስ ሽሮ ነው የበላችሁት ለምሳ? ሽሮ።